እንግዲህ ዛሬ የተሰጠው የምግብ እርዳታ በተለይ የተከፋፈለው በሴቶች መሪነት ያሉ ቤተሰቦች 100 ቤተሰቦች ተመርጠው ለነሱ ነው የተከፋፈለው። ይሄን እርዳታ የሰጠን ዩናይትድ አረብ ኤሚሬትስ ኤምባሲ ከአልማክቱም ፋውንዴሽን ጋር በመተባበር የሰጡን እርዳታ ነው። ዩኒክስ ያርስን በጣም አመስግን ፈልጋለሁ። እርዳታውም ያካተተው ሮዝ፣ ፓስታ፣ ዘይት፣ ቴምር፣ ዱቄትም አለ እና በጣም ጠቃሚ የሆኑ የምግብ አይነቶችን ያካተተ ፓኬጅ ነው። እያንዳንዱ ፓኬጅ ኤርትራ ስደተኞች ሆነው እርዳታ ጭራሽ የማያገኙ ስደተኞች አሉ። ከተማ ውስጥ እንዲኖሩ የተፈቀደላቸው ነገር ግን በራሳቸው ተሯርጠው ሰርተው እንዲኖሩ ፍቃድ የተሰጣቸው ኤርትራውያን አሉ። ነገር ግን አሁን ባለው የበሽታ ሁኔታ ተሯርጠው መስራት ስለማይችሉ እነሱ ናቸው በተለይ ተመርጠው አሁን እርዳታው ተጠቃሚ እንዲሆን የተደረገው።